ይሄ የምትመለከቱት ማሳ እንግዲህ ከተወሰኑ ቀናት በፊት ነው እንደዚህ ተጠራርጎ እንጨቱ ተነስቶ ምናምን እዚህ ጋር እንደምታየው የተከመረው ቲማቲም ተተክሎበት የነበረ ማሳ ነው። የቲማቲም ዋጋ ዘንድሮ በጣም እየወረደ ስለነበረ በጣም ብዙ ብር ነው እያከሰረን ይሄ ስራ። በቀጣይ ሽንኩርት እንተክልበታለን ብለናል። ይቃላ እባላለሁ። የአዲስ አበባ ነው ተወልጄ ያደኩት። ስለ ግብርና የማቆም ነገር የለም፣ ግን የግብርና ፍቅር አለኝ። እዚህ የመጣሁትም እሱን እየሰራው ግብርናውንም ጎን ለጎን እየተማርኩ ግብርና ትልቅ ነገር ነው ብዬም ስለማስብ ይህን ይመስላል። እንግዲህ አሁን ያለው ሁኔታ ከኛ ማሳ ጎን ዙሪያውን በቆሎ ቃሪያም የተከሉ ሰዎች አሉ። እዛ ጋ በልጆቹ ከታየኋችሁ አላውቅም፣ ግን ማሳው ላይ ጠረጋ እየሰሩ ነው። ጠረጋውን እንደዚህ በቀላሉ የሚያልቅ አይመስልም፣ ጊዜ ይፈልጋል። በጣም ነው ያደገው ማሳው። እንደዚህ በዚህ ሌቭል ያድጋልን ብዬም አላሰብኩም ነበር። እንደምታዩት በጣም አድጓል። ስለዚህ ምንድነው ሀሳቡ? እኔ ስለ ግብርና ምንም አይዲያው ስለሌለኝ እዚህ የሚሰራበትን በልምድ የሚሰራውን ነገር እያቀረብኩላችሁ ግብርና ላይ የምትሰሩ ሰዎች ሀሳብ እንድትሰጡ፣ ምን ምናደርግ፣ ምን ቢሆን በግብርናው የተሻለ መሆን ይችላል፣ የተሻለ ፕሮዳክቲቭ ሆኖ የተሻለ ኮስትንም ቀንሶ የተሻለ ነገር ማምራት የሚቻልበት መንገድ ካለ እንድጠቆሙንም ነው። በዛውም ግብርናችን በጣም ኋላቀርና ገና ስለሆነ ግብርናችንንም እንዴት ማሳደግ እንችላለን፣ ግብርና ላይ መስራትስ ምን ያህል ለውጥ ያመጣል በዚህ ሀገር የሚለውን እንድንወያይበትም ነው የዚህ ቻናል ሀሳብ። እዚህ ከዚህ በኋላ አሁን ጠረጋ ነው ያለው። ጠረጋው በኋላ ሲታረስም ሲተከልም እና ከዚህ በኋላ ያለውን ሙሉ የስራውን አካል የቀረስኩ እንድታዩት አድርጋለሁ ማለት ነው። አትጥፉ፣ ሀሳብ ስጡ። በተለይ የግብርና ባለሙያዎች ብትሳትፉ ጥሩ ነው። የግብርና ፍቅር ያላችሁም ሰዎች እንደዛ እናወራለን ምን ማድረግ እንዳለብን። ጠብቁ። የጠረጋው ስራ ካለቀ በኋላ አሁን ወደ አዲስ አበባ እየሄድኩ ነው። ወደ አዲስ አበባ ላይ እንግዶች አሉኝ። እነሱን አግኝቼ አንድ ሁለት ቀን ከነሱ ጋር ጊዜ አሳልፌ እዛ እነሱን ሸኝቼ መለሳለሁ ነው ሀሳቡ። ስመለስ ደግሞ ግብርናው ላይ እንገናኛለን።